ሄሎ ሃይ እንዴት ናችሁ? ዛሬ በድጋሜ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ቱና አቮካዶ ሰላጥ ነው። በጣም አሪፍ ምርጥ ትወዱታላችሁ። ሲምፕል እና ቀላል የሆነ ነው። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ሎሚ አለኝ፣ እዚህ ጋር ደግሞ ናና አለኝ፣ እዚህ ጋር ደግሞ ግሪን ኦኒየን አለኝ፣ እዚህ ጋር አቮካዶ አለኝ፣ እዚህ ጋር ደግሞ ቱና አለኝ፣ እዚህ ጋር ኩከምበር ወይም ኪያር አለኝ፣ እዚህ ጋር ኦሊቭ ኦይል፣ እዚህ ደግሞ ፍሬሽ ቲማቲም፣ እዚህ ጋር ሽምብራ ነው የቆቆን ተጠቀሙት። የቆቆን ተጠቀሙ ሁሉ ጊዜ በደንብ ጣቡ። እዚህ ጋር ደግሞ ፍሬሽ ቃሪያ አለኝ፣ እዚህ ጋር ካሮት የተፈቀፈቀ ካሮት ነው። በጣም አሪፍ ነው፣ ትወዱታላችሁ። አቮካዶ ቱና ሰላጥ ነው የምሰራላችሁ። አሁን ወደ አሰራሩ እንሄዳለን። እሺ ሰፊ ሳህን ታዘጋጃላችሁ፣ ንጹህ ሳህን። ከዛን ያው ቱናዬን አቮካዶና እዚህ ጋር ሽምብራዬን ጨምራለሁ። ከዛ ሌሎቹን ደግሞ ጨምራለሁ። እዚህ ጋር ናና አለኝ፣ ፍሬሽ ናና ጨምራለሁ። ግሪን ኦኒየን ጨምራለሁ። ከዛ ኩከምበር ጨምራለሁ ወይም ኪያር ጨምራለሁ። ፍሬሽ ቲማቲም ጨምራለሁ። ካሮት ጨምራለሁ። ካሮታችሁን እንደዚህ አድርጋችሁ ፈቅፍቁት። ጨው ጨምራለሁ። ኦሊቭ ኦይል ጨምራለን። ሎሚ፣ ቪኒገር መጠቀም ትችላላችሁ፣ ቆምጣጤ መጠቀም ትችላላችሁ። እዚህ ጋር ደግሞ ፍሬሽ ቃሪያ መጨመር ትችላላችሁ። ከዛ ምን እናደርጋለን? ይሄንን እንደባልቃለን ማለት ነው። ጥቁር ቅመም ወይም ብላክ ፔፐር እንጨምራለን። በጣም ቀላልና ምርጥ ነው፣ ትወዱታላችሁ። ይሄንን በደንብ አድርገን እንደባልቃለን። ቀጣዩን አብረን እናያለን ማለት ነው። በጣም አሪፍና ሲምፕል ሰላጣ ነው፣ ትወዱታላችሁ። ይሄን እንደባልቄ እንገናኛለን። እሺ ይኸውላችሁ እንዲህ ሚክስ አድርጌው ተደብላልቆ ምርጥ ሆኗል። ይኸውላችሁ እንዴት እንደሚያምር አቮካዶ የቱና ሰላጣ ይሄን ይመስል ነበር። በጣም አሪፍ፣ በጣም ምርጥ፣ ሲምፕል እና ቀላል የሆነ ነው። ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮውን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሰላም ሰገናችኋል። አልፎም በሌላ ስራ እስከምንገናኝ አሁንም ኢሜል አድርጉ። ሲምፕል ስራ የምትፈልጉትን ኢሜል አድርጉልኝ፣ ጠይቁኝ፣ እሰራላችኋለሁ። በሌላ ስራ እስከምንገናኝ ይሄ ነበር። ቻው።